ሰላም ብያለው ውድ ተመልካቾቼ ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን እያቀረብኩላችሁ እንደሆነ ይታወቃል። እንግዲህ ዛሬም ፍሬሽማን ኢንትሮዳክሽን ቱ ኢኮኖሚክስ ቻፕተር 3 ቲዮሪ ኦፍ ኮንሱመር ቢሄቪየርን ይዤ መጥቻለሁ ማለት ነው። ከእናንተ እንግዲህ የሚጠበቁ ነገሮች አሉ። ከእናንተ ከሚጠበቁት ነገሮች ውስጥ ይህንን ቻናል ማበረታታት ነው ማለት ነው። ስለዚህ ይህን ቻናል እንዴት ነው ማበረታታት የምትችሉት የሚለውን ነገር እንግዲህ ለማየት ያህል ላይክ ማድረግ ትችላላችሁ፣ ሼር ማድረግ ትችላላችሁ። በዋናነት ደግሞ ሰብስክራይብ በማድረግ ቻናሉን ማገዝ ትችላላችሁ ማለት ነው። እኔም በየጊዜው እንግዲህ የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። ሶ ለመማርና ለማስተማሩ እንዲመችን ምስሌን በመሀል አጠፋዋለሁ። አንዳንድ ጊዜ ደግሞ የሚያስፈልግ ከሆነ እየመጣውኝ ዲስከስ እናደርጋለን ማለት ነው። ሶ ለጊዜው ላጥፋውና ስላይዱን ብቻ እያየን እንሄዳለን። ሶ መቼ ነው ሰብስክራይብ የምታደርጉት? አሁን ነው ማለት ነው ሰብስክራይብ የምታደርጉት። ስለዚህ አሁን ነው ሰብስክራይብ አድርጉ። እንዲሁም በተለያዩ ዩኒቨርሲቲ ለሚገኙ ጓደኞቻችሁ እንዲሁም ደግሞ ቀጣይ ወደ ዩኒቨርሲቲ ጆይን ለሚያደርጉ ለሚገቡ 12ኛ ክፍል ለተፈተኑ ጓደኞቻችሁም ይህንን ሊንክ ሼር በማድረግ ተማሪዎች አስቀድመው እንዲዘጋጁ ማድረግ ይቻላል ማለት ነው። አመሰግናለሁ። ሶ እንግዲህ ቻፕተር 1 ላይ ትዝ የሚላችሁ ከሆነ ቻፕተር 1 ቪዲዮዎቹን እዚህ አስቀምጥላችኋለሁ እስካሁን የሰራኋቸውን። ሶ ቻፕተር 1 ላይ ትዝ የሚላችሁ ከሆነ 3 ዲሲሽን ሜኪንግ ዩኒቶች አሉ ብለን ነበረ። የመጀመሪያው ዲሲሽን ሜኪንግ ዩኒት ሃውስሆልድ ነው። ሁለተኛው ዲሲሽን ሜኪንግ ዩኒት ቢዝነስ ፈርም ነው። ሶስተኛው ዲሲሽን ሜኪንግ ዩኒት ደግሞ ገቨርንመንት ነው። በዚህ ቻፕተር በቻፕተር 3 ቲዮሪ ኦፍ ኮንሱመር ቢሄቪየር ላይ ግን ፎከስ የምናደርገው ሃውስሆልድ ላይ ነው። እንግዲህ ሃውስሆልድ የሚሰራቸው አክቲቪቲዎች አሉ። አንደኛው ባይ ኤንድ ኮንሱም ነው። ሁለተኛው ጉድ ኤንድ ሰርቪስ፣ ሁለተኛው ኦን ኤንድ ሴል ፋክተርስ ኦፍ ፕሮዳክሽን ነው። ስለዚህ የሪሶርስ ማርኬት ላይ ለምሳሌ አንድ ሰው ጉልበቱን ይሸጣል፣ ከዛ ገቢ ያገኛል። ስለዚህ ጉልበቱን መሸጥ ነው ማለት ነው። ጉልበት መሸጥ ፋክተር ኦፍ ፕሮዳክሽን መሸጥ ነው ማለት ነው። ለምሳሌ ሌበር መሸጥ፣ ላንድ፣ ሌበር፣ ካፒታል እነዚህ ነገሮች ይሸጣል ሃውስሆልድ። ሁለተኛው ደግሞ ሸጦ ገቢ ካገኘ በኋላ በዛ ገቢ ደግሞ ጉድና ሰርቪስ ይገዛል። ራይት? ለምንድነው ጉድና ሰርቪስ የሚገዛው? ቱ ማክሲማይዝ ሂዝ ሌቭልስ ኦፍ ሳቲስፋክሽን። ስለዚህ ሃውስሆልድ የምንለው ወይ ደግሞ ኮንሱመር የምንለው አልቲሜት ኦብጀክቲቭ ዩቲሊቲ ማክሲማይዝ ማድረግ ነው ማለት ነው። ስለዚህ ስለ ኮንሱመር ነው በዚህ ቻፕተር የምናወራው። ሶ ይሄንን ካልን እስኪ የዚህን ቻፕተር ኦብጀክቲቮች ደግሞ እንያቸው። እንግዲህ እዚህ ቻፕተር ላይ የተቀመጡ 5 የሚሆኑ ኦብጀክቲቮች አሉ። የመጀመሪያው ኤክስፕሌን ኮንሱመር አሳለፍኩት ኤክስፕሌን ኮንሱመር ፕሪፈረንስ ኤንድ ዩቲሊቲ ነው። ስለዚህ ይህን ቻፕተር ከጨረስን በኋላ ኮንሱመር ፕሪፈረንስ እና ዩቲሊቲ ኤክስፕሌን የማድረግ አቅም ሊኖራቸው ይገባል። ዲፈረንሺየት ቢትዊን ካርዲናል ኤንድ ኦርዲናል ዩቲሊቲ አፕሮች። ሶ ሁለት አፕሮቾች አሉ። ካርዲናል አፕሮች እና ኦርዲናል አፕሮች የሚባሉ ሁለት አፕሮቾች አሉ። ዩቲሊቲን ሜዥር ለማድረግ እና ኮምፔር ለማድረግ የምንጠቀምባቸው እነሱ እናያለን። ዲፋይን ኢንዲፈረንስ ከርቭ ኤንድ ዲስካውንት ኤንድ ዲስከስ ኢትስ ፕሮፐርቲስ። ሶ ኢንዲፈረንስ ከርቭን ዲፋይን እናደርጋለን። እንዲሁም ደግሞ ፕሮፐርቲዎቹን ደግሞ ዲስከስ እናደርጋለን። እዚህ ጋር እያይዘን ኢንዲፈረንስ ከርቭን፣ ኢንዲፈረንስ ሴትን፣ ኢንዲፈረንስ ሼጁልንም አብረን ዲፋይን እናደርጋለን ማለት ነው። ዜን ድራይቭ ኤንድ ኤክስፕሌን ዘ በጀት ላይን። ሶ ኢንዲፈረንስ ከርቭ የራሱ ሚኒንግ አለው። በጀት ላይን ደግሞ ሌላ ኮንሴፕት ነው። ነገር ግን በኋላ ላይ ኢኩዌሽን ፖይንት ስንሰራ ሁለቱን አጣምረን ስለምናይ ስለ በጀት ላይን እናያለን ማለት ነው። በመጨረሻም describe the economic conditions of the consumer. So after successfully completing this chapter you will be able to describe the economic conditions of the consumer. ስለዚህ ኮንሱመሩ ምን ያህል ኮሞዲቲ ኦፍ ኤክስን ምን ያህል ኮሞዲቲ ኦፍ ዋይን ሲጠቀም ነው ዩቲሊቲውን ማክሲማይዝ የሚያደርገው የሚለውንም ወይ ደግሞ ኢኮኖሚ ፖይንት ላይ የሚለውንም አብረን እናያለን ማለት ነው። ሶ እንጀምር። እንግዲህ ስንጀምር ከምንድነው የምንጀምረው? ኮንሱመር ቢሄቪየር እንዴት ነው አንደርስታንድ ማድረግ የምንችለው ከሚለው ነው የምንጀምረው ማለት ነው። ራይት? ሶ ኮንሱመር ቢሄቪየር ካን ቢ ቤስት አንደርስቱድ ኢን 3 ስቴፕስ። የመጀመሪያው ስቴፕ ፈርስት ኢዝ ባይ ኤግዛማይኒንግ ዘ ኮንሱመር ፕሪፈረንስስ። ሶ ዊ ኒድ አ ፕራክቲካል ዌይ ቱ ዲስክራይብ ሃው ፒፕል ፕሪፈር፣ ራይት? ሃው ፒፕል ፕሪፈር ዋን ጉድ ቱ አናዘር። ለምሳሌ ሁለት አይነት ጫማዎች አዲዳስ እና ፑማ ቢኖሩ ሶ ከሁለቱ አንዱ ምረጥ ብትሉ ሰው ከሁለቱ አንዱ ይመርጣል። አንዳንዱ አዲዳስ ሊመርጥ ይችላል፣ አንዳንዱ ፑማ ሊመርጥ ይችላል። እንዴት ነው የመርጠው? እንዴት ነው ፕሪፈር የሚያደርገው የሚለውን መረዳት ያስፈልጋል ማለት ነው። ኮንሱመር ቢሄቪየርን መረዳት ከፈለገ። ሁለተኛ ላይ የምናገኘው ሰከንድ we must take into account that the consumer face budget constraint። ሁለተኛው ደግሞ ኮንሱመሩ በጀት ኮንስትሬንት እንዳለበትም ደግሞ ማወቅ አለብን ማለት ነው። አንድ ሰው የሚፈልገውን ነገር ሁላ መግዛት አይችልም። የሚፈልገውን አማውንት ሁላ ብዛቱንም በሱ ፍቃድ ብቻ አይወሰንም ማለት ነው። የመግዛት አቅም አለው ወይ ability to pay, right? በጀት እናያለን ማለት ነው። we must take into account that the consumer face budget constraints. They have limited money income that restricts the quantity of good they can buy, right? ስለዚህ
ገቢያቸው ሊሚት ስለሆነ ኖን ፊክስድ ሊሚት ስለሆነ ከዛ ገቢያቸው አንፃር ምን ያህል ነው መግዛት የሚችሉት የሚለውንም ማየት አለብን በሁለተኛ ላይ ሶስተኛ ላይ ሁለቱን ኮምባይን ማድረግ ነው የምርጫ ጉዳይ አለ ከዛ ደግሞ የበጀት ጉዳይ አለ we'll put consumer preferences and the budget constraint together right ስለዚህ consumer preference አለን የምርጫው ጉዳይ አለ ከዛ ደግሞ በጀት ያቀም አለ ደግሞ የመግዛት አቅም ደግሞ አለ ሁለቱን አንድ ላይ ስናደርጋቸው ምን ማወቅ እንችላለን ማለት ነው consumer behaviorን መረዳት እንችላለን ማለት ነው so consumer behavior ለመረዳት መጀመሪያ ስለ preference ማወቅ አለብን ከዛ ደግሞ ስለ በጀት ማወቅ አለብን ከዛ ሁለቱን ደግሞ jointly ማየት ይኖርብናል ማለት ነው good አሁን ከመጀመሪያውን ጀምር ስለ consumer preference ጀምር ማለት ነው ምክንያቱም የconsumer behavior ለማወቅ አንዱ ማወቅ ያለብን ነገር consumer preference ነው ብለናል ስለዚህ ከሱን ጀምራለን so given any two consumption bundle the consumer either decides that one of the consumption bundle is strictly better than the other or decides that he is indifferent between the two bundles right ለምሳሌ ሁለት ኮሞዲቲዎች ቢኖሩ x እና y ቢኖሩ ኮንሱመሩ x ሊመርጥ ይችላል y ያለ ወይ ደግሞ y ሊመርጥ ይችላል x ያለ ወይ ደግሞ ከሁለቱ መካከል ለመምረጥ ኢንዲፈረንት ሊቸገር ይችላል ማለት ነው ሶስት ምርጫዎች አሉ ማለት ነው so we usually use a symbol greater than to measure one bundle is strictly preferred to another one so that for example x greater than y ካለን x bundle ከy አንፃር ተመርጧል ማለት ነው ኮንሱመሩ x ን መርጧል ማለት ነው በተመሳሳይ ሁኔታ ደግሞ y greater than x ደግሞ ካለን ያው exactly greater than ሳይን አይደለም ለየታዊ ሳይናት y greater than x ደግሞ ካለን y bundle መርጠናል ማለት ነው ከx አንፃር y መርጠናል ማለት ነው so ይሄ መጀመሪያው ምርጫ አይነት ነው strict preference ይባላል x ያለ y ን ከመረጣችሁ ወይ ደግሞ y ያለ x ን ከመረጣችሁ right x ያለ y ን ከመረጣችሁ ወይ ደግሞ y ያለ x ን ከመረጣችሁ እንደዚህ አይነት ምርጫ strict preference ይባላል so if the consumer is indifferent between the two bundles of the goods we use the symbol this sign ይሄ ደግሞ ኢንዲፈረንስ ነው ማለት ለምሳሌ አንድ ሰው ሻይ ላምጣለ ቡና አስተሉት አንዱን አምጡልኝ ካላችሁ ከሁለቱም ኮሞዲቲዎች ኤክስፔክት የሚያደርገው ሳቲስፋክሽን እኩል ነው ማለት ነው indifferent no he is indifferent to choose among the two alternative bundles or commodities ማለት ነው so if the consumer prefers or is indifferent between the two bundles we say that it is weakly preference ለምሳሌ x is at least better than or equal to y ካለ x is at least better than or equal to y ወይ ደግሞ y is at least better than or equal to y greater than or equal to sign ማለት ነው እንደዛ ደግሞ ሲሆን weak preference ይባላል ማለት ነው weak preference ላይ ሶስት አይነት preference አለ አንደኛው clear cut preference or strict preference ምንለው ነው x greater than y ከሆነ strict preference ነው ወይ ደግሞ y greater than x ከሆነ clear cut preference or strict preference እንለዋለን ማለት ነው ሁለተኛው weak preference ነው x at least better than or equal to y ወይ ደግሞ y is at least better than or equal to x ካለን ደግሞ ምን አይነት preference ነው weak preference ይባላል ማለት ነው ሶስተኛው x indifferent with y and y indifferent with x so ኮንሱመሩ ለመምረጥ የሚቸገር ከሆነ ስለዚህ የመጀመሪያው strict preference ነው ሁለተኛው እዚህ ጋር ያስቀመጥናቸው weak preference ናቸው ሶስተኛው ደግሞ እዚህ ጋር የተቀመጠው indifference ነው ማለት ነው ኮንሱመር good so the relations of strict preference weak preference and indifference are not independent concepts so the relations are themselves related ለምሳሌ ስክሪፕት ላስገባበትና እዚህ ጋር ለመጻፍ እንዲመቸን ለምሳሌ x is at least better than or equal to y ካልን then at least x ከy ይሻላል ባይሻል እንኳን እኩል ነው የሚሆኑት ካልን obviously ማን ነው ምን መርጠው ማለት ነው obviously ምን መርጠው x ነው ማለት ነው ወይ ደግሞ y is at least better than or equal to y x ካልን ደግሞ ማን ነው ምን መርጠው ማለት ነው x ነው ምን መርጠው ማለት ነው x sorry y ነው ምን መርጠው ማለት ነው let me erase this part በዚህ ኬስ ደግሞ y ነው የምመርጠው ማለት ነው y is strictly preferred from that of x ማለት ነው from that of x ስለዚህ በዚህ መንገድ ነው የምንሄደው x is indifferent y and y x ደግሞ ከሆነ ያው indifferent ነው ማለት ነው the same ነው ኮንሱመሩ ለመምረጥ ተቸግሯል ማለት ነው ለመምረጥ ተቸግሯል ወይ ደግሞ አንዱ ብቻ ቢሆን ለምሳሌ x at least better than or equal to y and ብለን y at least better than or equal to x ደግሞ ካልን ምን ነው ኢምፕላይ የሚያደርገው we are indifferent ማለት ነው the consumer is indifferent between the two ማለት ነው
አሁን የመጀመሪያውና ይሄ የመጨረሻው እንዳታገናኙ እዚህ ጋር ለየብቻ ነው x is greater than y or equal to y ካለን x is strictly preferred to y ነው y is greater than y is greater than x or equal to x ካለን ደግሞ y is strictly preferred to x ነው ነገር ግን በኤንድ ከተገናኙ x at least better than y and y is at least better than x or equal to x ካልን ደግሞ indifferent ነው የሚሆነው ማለት ነው ኮንሲደር ለዚህ ነው the relations of strict preference weak preference and indifference are not independent concepts and the relation are themselves related ያለው ለዚህ ነው ማለት ነው good አሁን ስለ concept of utility ደግሞ ዲስከስ እናደርግበት ታይም ነው ማለት ነው ስለዚህ ስለ consumer behavior ነው ያወራን ያለነው የconsumer behavior ደግሞ ቶታሊ depend የሚያደርገው የutility concept ላይ ነው so economists uses the term utility to describe the satisfaction or pleasures derived from the consumption of a good or services right so utility ምንለው የሆነ ኮሞዲቲ የሆነ ጉድን ወይ ደግሞ ሰርቪስን ኮንሱም አድርገን የምናገኘው ፕሌዠር የምናገኘው ሳቲስፋክሽን የምናገኘው ኢንጆይመንት ነው ማለት ነው ዩቲሊቲ የሚባለው in other words utility is the power of a product satisfy human wants ስለዚህ የሆነ ኮሞዲቲ ወይ ፕሮዳክት የሂውማን ዋንት ሳቲስፋይ የማድረግ ፓወሩን ነው ማለት ነው ዩቲሊቲ ምንለው level of satisfaction a level of pleasure or level of enjoyment ማለት እንችላለን ማለት ነው so given any two consumption bundle x and y ለምሳሌ x እና y የሚባሉ ሁለት consumption bundles ቢኖሩ የተለያዩ ጉዶች ቢኖሩ የተለያዩ ብራንድ ጉዶች ቢኖሩ and the consumer definitely want x bundles than y bundles if and only if the utility of x is better than the utility of y ስለዚህ ለምሳሌ ሁለት ጫማዎች ቢኖሩ x የሚባለውን ጫማ ምን መርጠው ከy አንፃር መቼ ነው x ከሚባለው ጫማ የምናገኘው ሳቲስፋክሽን ከy የበለጠ ከሆነ ብቻ ነው ማለት ነው ስለዚህ ዩቲሊቲ ወደ ፕሪፈረንስ ይመራናል ማለት ነው ስለዚህ ፕሪፈረንሳችን ዲፔንድ የሚያደርገው ዩቲሊቲያችን ላይ ነው ከሆነ ኮሞዲቲ የምናገኘው ሳቲስፋክሽን የምናገኘው ፕሌዠር ወይ ደግሞ የምናገኘው ዩቲሊቲ በጣም ትልቅ ከሆነ ያንን ኮሞዲቲ የመምረጥ እድላችን ከፍተኛ ነው ማለት ነው good but in defining utility it is important to bear in mind the following points ስለዚህ ዩቲሊቲን ዲፋይን ስናደርግ እነዚህ ነገሮች ማስተዋወስ ይኖርብናል ወይ ደግሞ መርሳት የለብንም የመጀመሪያው utility and usefulness are no synonym usefulness እና utility synonym አይደሉም አንቶኒም አይደሉም synonym አይደሉም ሁለቱም የተለያየ ሚኒንግ ነው ያላቸው right so for example painting by Picasso may be useless functionally right useless functionally so የሆነ ቦታ አርት ጋለሪ ተቀጥሮ ይሆናል so ለእናንተ ምንም አይነት ጥቅም ላይ ነው ይችላል but offer great utility for art lovers ነገር ግን አርት የምትወዱ ከሆነ ስዕሉን ስታዩት የምታገኙት pleasure የምታገኙት satisfaction አለ ስለዚህ functionally ለእናንተ ምንም ጥቅም የለውም ግን የፒካሶን ስዕል ግድግዳ ላይ ስታዩት አርት የምትወዱ ከሆነ የሆነ pleasure drive ታደርጋላችሁ ስለዚህ functionally useless ከሆነ ኮሞዲቲ ራሱ utility drive ማድረግ ይቻላል ማለት ነው hence usefulness is product centric usefulness ስንል product centric ነው well utility ስንል ደግሞ consumer centric ነው so የኮንሱመሩ የውስጥ ስሜት ነው አርት ላቨር ከሆነ ለምሳሌ ስዕሉን አይቶ ደስ ሊለው ይችላል utility drive ሊያደርግ ይችላል ማለት ነው ሁለተኛው utility is subjective so subjective ስንል ከሰው ሰው ይለያያል ማለታችን ነው ባጭሩ so the utility of a product will vary from person to person so እኔ የምወደውን እናንተ ላትወዱት ትችላላችሁ እናንተ የምትወዱትን ጓደኞቻችሁ ላይ ያወዱ ይችላሉ የተለያየ ነው utility is subjective that means the utility that one individual derives from consuming the same levels of product may not be the same right ይለያያል ምናልባት even ለምሳሌ አንዳንድ ሰው የሚወደውን ነገር አንዳንድ ሰው አይወድም ሁለቱም ራሱ ቢወዱት ሁለቱም ሰዎች ራሱ ቢወዱት ሁለቱም ሰዎች ለምሳሌ ይወዳሉ ብለን ብናስብ ግን ከዛ ነገር የሚያገኙት satisfaction ግን እኩል አይሆንም it is subjective it varies from person to person for example non-smoker do not derive any utility from cigarettes የማያጨሰው ከሲጋራ ምንም አይነት utility drive አያደርግም እንደውም አጠገቡ ያለ ሰው የሚያጨሰው ካለ he will passive smoker በመሆኑ ምክንያት upset ሊናደድ ይችላል ማለት ነው so utility is subjective it varies from person to person ማለት ነው ይለያያል የመጨረሻው utility can be different at different place and time so አሁን utility ከሰው ሰው ይለያያል ለተመሳሳይ ሰው ደግሞ የተለያየ ቦታ ላይ ሲሆንና የተለያየ ጊዜ ሲሆንም utility ይለያያል ማለት ነው so ሰውየው ዘሴም ነው ግን ቦታው ከተለያየ ለምሳሌ ሐረር ላይ ጃኬት ስለብሱና ድሬዳዋ ላይ ጃኬት ስለብሱ ያለው satisfaction ዘሴም አይደለም አዲስ አበባ ላይ ስትለብሱና ድሬዳዋ ላይ ስለብሱ ዘሴም አይደለም ለምሳሌ አዲስ አበባ ላይ ብርድ ሊሆን ይችላል so ጃኬት ስለብሱ የምታገኙት satisfaction ሃይ ሊሆን ይችላል ድሬዳዋ ደግሞ ስመጡ ጃኬቱን ቴክ ኦፍ ታውልቁታላችሁ ምክንያቱም ይሞቃል ድሬዳዋ ምንድነው የተቀየረው
ፕሌስ ነው የተቀየረው ማለት ነው። ስለዚህ ቦታ በመቀየሩ ምክንያት ከጃኬቱ የምታገኙ ሳቲስፋክሽን ይቀያየራል ማለት ነው። ሌላኛው ደግሞ ታይም ነው። ጊዜ ማተር ያደርጋል። በምን ሰዓት ነው የሚለው ለምሳሌ አንዳንድ ሰዎች ቡና ጠዋት ሲጠጡ ነው ሳቲስፋክሽን የሚያገኙት። እኔ ቡና አልጠጣም፣ እንግዲህ ለሚጠጡ ሰዎች ጠዋት ሲጠጡ ሳቲስፋክሽን ሊያገኙ ይችላሉ። አንዳንድ ሰው ደግሞ ምሳ ሰዓት ሲጠጣ ሳቲስፋክሽን ሊያገኝ ይችላል። የተለያየ ሰዓቱ ቡናው ዘሴም ነው፣ ሰውየው ዘሴም ነው፣ የተቀየረው ሰዓቱ ነው። ጠዋት ሲሆንና ምሳ ሰዓት ሲሆን አንዳንዱ ጠዋት ሲሆን በጣም ደስ ይለዋል፣ አንዳንዱ ምሳ ሰዓት ሲሆን በጣም ደስ ይለዋል። ስለዚህ utility can be different at different place and time ላለ ማለት ነው። ስለዚህ in defining utility we have to consider there is three things. One, utility is subjective, ከሰው ሰው ይለያያል። ሁለተኛው utility and usefulness are not synonym። መጀመሪያ ላይ ያየነው ኮንሴፕት ነው ይሄ። utility and usefulness are not synonym because we can derive utility from functionally useless commodity as well. ሶስተኛው utility can be different at different place and time። በቦታና በጊዜ utility ሊለያይ ይችላል ማለት ነው። good. now let's discuss about approach to measure utility. so እንግዲህ ሁለት አፕሮቾች አሉ utility measure ለማድረግ absolutely measure ለማድረግ እና order ለማድረግ ወይ ደግሞ compare ለማድረግ. so there are two major approach to measure or compare the consumer utility, that is the cardinal and the ordinal approach. so the cardinalist school postulates that utility can be measured objectively. ልክ ቁመታችንን በሜትር እንደምንለካው ልክ ክብደታችንን በኪሎግራም እንደምንለካው ዩቲሊቲያችንም ኦብጀክቲቭሊ ሜጀር ማድረግ እንችላለን ይላል። ማን ነው ይሄንን የሚለው? cardinality theory, right? it is possible to measure our utility objectively, right? objectively. so according to the ordinal approach utility is not measurable. ordinaloች ደግሞ የሚላሉ utility measurable አይደለም. it's difficult to measure utility objectively. rather the consumer can rank or order, right? በዚህኛው ኬዝ ደግሞ ኮንሱመሩ ምንድነው ማድረግ የሚችለው? ራንክ ማድረግ ይችላል። የመጀመሪያ ምርጫዬ፣ ሁለተኛ ምርጫዬ፣ ሶስተኛ ምርጫዬ እያለ ማስቀመጥ ይችላል። and at same time ደግሞ ኦርደር ማድረግ ይችላል ማለት ነው። the utility he derive from a different good and services. ስለዚህ ከመጀመሪያውን ጀምር the cardinalist utility theory እስኪ እንየው። so according to the cardinality theory utility is measured by arbitrary number measurement called utils in the form of 1 2 3 up to maybe some levels of utility. so cardinalists ምንድነው የሚሉት? ዩቲሊቲን ኦብጀክቲቭሊ ሜጀር ማድረግ ይችላል በቁጥር ዩቲልስ በሚባል ሜጀርመንት ዩኒት ልክ ክብደታችንን በኪሎ እንደምንለካው ቁመታችንን በሜትር እንደምንለካው በተመሳሳይ መንገድ ወይ ደግሞ ፈሳሾችን በሌትር እንደምንለካው በተመሳሳይ መንገድ ዩቲሊቲን ደግሞ ዩቲልስ በሚባል ሜጀርመንት ዩኒት መለካት ይቻላል። ያም ደግሞ ቁጥር ነው፣ ካርዲናል ነምበር ነው። ይሄ አረቢክ ነምበር 1 2 3 እያልን የምንቆጥርበት ማለት ነው። for example we may say that the consumptions of an orange give Blaine 10 utils and banana give her 8 utils and so on. ለምሳሌ Blaine ኦሬንጅ አንድ ኦሬንጅ ስትበላ የምታገኘው 10 ዩቲልስ ነው ይቻላል። ባናና ደግሞ ስትበላ የምታገኘው 8 ነው። ስለዚህ Blaine ከባናና ከኦሬንጅ ብትሏት ኦሬንጅ ትመርጣለች because ከኦሬንጅ የምታገኘው satisfaction utility high ስለሆነ ማለት ነው። so from this we can assert that Blaine gets more satisfaction from orange than from banana ማለት እንችላለን ማለት ነው። ነገር ግን እነዚህ ካርዲናሊቲ ቲዎች አፕሮች ይሄን አፕሮች ዲቨሎፕ ሲያደርጉ ካርዲናሊቲ አፕሮች ዲቨሎፕ ሲያደርጉ ዝም ብለው ከመሬት ተነስቶ ሳይሆን ያስቀምጧቸው አሰምፕሽኖች አሉ ማለት ነው። እነሱን አሰምፕሽኖች ነው የመጀመሪያው አሰምፕሽን rationality of the consumer, right? rationality of the consumer. so ምናልባት ክሪቲካል ቲንኪንግ የሚባል ኮርስ ላይ ስለ rationality የምታዩት ነገር ይኖራል። በተለምዶ ደግሞ rationality define ያደርጋል። so if an individual is rational he is able to differentiate as to what is good and as to what is good bad የሚለውን ነገር ማየት ይችላል የሚል assumption አለ። የትኛው ጥሩ ነው የትኛው መጥፎ ነው የሚለውን ሎጂካሊ ማየት ይችላል ነው። so በዚህ ኬዝ ግን rationality of the consumer ስንል ምን ማለታችን ነው? the ultimate objective of the consumer is to maximize utility. የኮንሱመሩ ዋና ዓላማ ዩቲሊቲውን ማክሲማይዝ ማድረግ ነው። ለዛ ነው እንደዚህ የሚለው the main objective of the consumer is to maximize his or her satisfaction given his or her limited budget or income. thus in order to maximize his or her satisfaction the consumer has to be rational. ስለዚህ እዚህ ጋር rationality assumptionአችን ምንድነው? ultimate objective የኮንሱመሩ ዩቲሊቲውን ማክሲማይዝ ማድረግ ነው። ከምን አንፃር? ካለው ሊሚትድ በጀት አንፃር right? ካለው ሊሚትድ በጀት አንፃር። ይሄን ደግሞ ለማድረግ ኮንሱመሩ መሆን አለበት rational መሆን አለበት ማለት ነው። so the ultimate objective of the consumer is utility maximization, right? utility maximization given the limited budget ካለው ገቢ አንፃር ይሄን ደግሞ ማክሲማይዝ ለማድረግ ኮንሱመሩ መሆን አለበት rational መሆን አለበት ነው። ሁለተኛው utility is cardinally measurable.
እንግዲህ ይሄ ዋናው distinguishing features of the cardinal utility approach from that of the ordinal ነው ማለት ነው። so በዚህ ነው የሚለየው cardinally measurable ነው። so according to the cardinal approach the utility or satisfaction of each commodity is measurable measure ማድረግ ይቻላል ማለት ነው። so utility measure in subjective units called utils so utils በሚባል measurement unit measure ማድረግ እንችላለን ማለት ነው። ሶስተኛው assumption constant marginal utility of money እንግዲህ ይሄንን ኮንሴፕቱን ነው ማወቅ ያለብን። አሁን ዝም ብለን constant marginal utility of money የሚለውን assumption ብቻ ይዘን መሄድ የለብንም። so a given unit of money deserves the same values at any time or place it is to be spent, right? so a person at the start of the month where he has received a monthly salary is given equal to 10 birr with what he may give it after 3 weeks, right? so እዚህ ጋር ምን እያልን ነው? ለምሳሌ 1 ኪሎ 1970 ላይ አሁን 20 እኔ ቪዲዮ ሪከርድ ያደረኩበት 2023 ላይ 1 ኪሎ ነው 1 ሜትር ነው 1 ሊትር ነው። ጊዜው ቢቀየርም 1 ሊትር አልተቀየረም 1 ኪሎ አልተቀየረም right 1 ኪሎ ሜትርም አልተቀየረም ዘሴም ነው። ሜጀርመንት ስታንዳርድ ከሆነ መቀየር የለበትም። በተመሳይ አሜሪካ ላይ ያለ ዩናይትድ ስቴትስ ኦፍ አሜሪካ ላይ ያለ 1 ኪሎና ኢትዮጵያ ላይ ያለ 1 ኪሎ ዘሴም ነው አይለያይም። ቦታው ቢቀየርም 1 ኪሎ ግን 1 ኪሎ ነው። ስለዚህ ጊዜው ቢቀየርም ቦታ ቢቀየርም 1 ኪሎ ነው። ሶ ካርዲናሊስቶች ምንድነው ያሉት? ዩቲሊቲን ሜጀር ማድረግ ይቻላል። ሜጀር ደግሞ ማድረግ የሚቻለው በዩቲሊቲ የሚባል ሜጀርመንት ዩኒት ነው። the most convenient measurement unit ደግሞ መኒ ነው ብለው ያስባሉ፣ ብር ነው ብለው ያስባሉ። ስለዚህ ሶስተኛው አሰምፕሽናቸው መጣ ማለት ነው። constant marginal utility of money a given unit of money deserves the same value at any time or place it is to be spent, right? so የትኛውም ቦታ ላይ ይሁን የትኛውም ጊዜ ላይ ይሁን 1 ብር ያለው ቫልዩ ዘሴም 1 ብር ነው። 2 ብር ያለው ቫልዩ ዘሴም 2 ብር ነው። ለምን? ብርን እንደ ሜጀርመንት ዩኒት ስለተጠቀምን። ልክ ኪሎ በቦታ እንደማይቀየር በጊዜ እንደማይቀየር ሁሉ ብርን በቦታና በጊዜ ቫልዩ አይቀየርም ነው። so a person as a start of the month where he has received a monthly salary give equal value to 10 birr with what he may give after 3 weeks, right? so ደሞዙን የተቀበለ ቀን አንድ ሰው ለ10 ብር የሚሰጠው ቫልዩ እና ከ3 ሳምንት በኋላ ለ10 ብር የሚሰጠው ቫልዩ ዘሴም መሆን አለበት ነው። በእርግጥ ይሄ አንዱ ክሪቲሳይዝ የሚደረጉበት አሰምፕሽናቸው ነው። ነገር ግን ይሄ አሰምፕሽን አለ constant marginal utility of money። አራተኛው diminishing marginal utility of money ነው። ይሄ በጣም ጎልደን አሰምፕሽናቸው ነው diminishing marginal utility of money so utility derived from each successive units of commodity diminish or decline። ይሄ አሰምፕሽን እንግዲህ ምንድነው? ለምሳሌ አንድ ሰው ስፖርተኛ ነው ብላችሁ ብታስቡና ስፖርት ሰርቶ ደክሞት 1 ሊትር ውሃ ብትሰጡት ምን ያደርጋል? ይጠጣዋል። he will be satisfied አይደለም? ደስ ይለዋል፣ ይጠጣዋል። the same 1 ሊትር ውሃ የታሸገ bottled water ድጋሜ ብትሰጡት አሁንም ሊጠጣው ይችላል። ግን እንደ መጀመሪያው satisfied ይሆናል? መጀመሪያ በጣም ተጠምቶ ሲጠጣው ያለው satisfaction እና የመጀመሪያውን 1 ሊትር ከጠጣ በኋላ ድጋሜ እናንተ ሲሰጡት ሁለተኛውን 1 ሊትር ሲሰጡት የሚያገኘው satisfaction እኩል አይሆንም፣ ይቀንሳል። ምናልባት ግን ሊጠጣው ይችላል። ለሶስተኛ ጊዜ አሁንም 1 ሊትር ብትሰጡት ሜቢ አቅም ካለው አሁንም ሊጠጣው ይችላል። ሳቲስፋክሽኑ ግን ምን እያደረገ ይመጣል? እየቀነሰ ይመጣል። መጀመሪያ በጣም ተጠምቶ ውሃ ሰጡት፣ ሳቲስፋክሽኑ በጣም ትልቅ ነበር፣ ደስ ይለዋል በጣም። ሲደግሙት መጠነኛ ይሆናል። ለሶስተኛ ጊዜ ሰጡት ግን በጣም ዲሚኒሽ ያደርጋል። ለአራተኛ ጊዜ፣ ለአምስተኛ ጊዜ፣ ለስድስተኛ ጊዜ የምትሰጡት ከሆነና continuously without time interval gap ውሃውን የሚጠጣ ከሆነ ሳቲስፋክሽኑ እየቀነሰ ሄዶ at the end of the day ቦሚት ላይ ያደርጉላ ይችላል ማለት ነው። ይሄ አሰምፕሽን ምንድነው? diminishing marginal utility assumption. so the utility derived from each successive units of a commodity diminish. in other words, the marginal utility of a commodity diminishes as the consumer acquires a larger quantity of it. ስለዚህ አንድ ሰው አንድን ኮሞዲቲ continuously without time gap or interval consume የሚያደርግ ከሆነ ከእያንዳንዱ ተጨማሪ ኮሞዲቲ ከእያንዳንዱ ኤክስትራ ኮንሰምፕሽን ድራይቭ የሚያደርገው አዲሽናል ዩቲሊቲ ማርጂናል ዩቲሊቲ የምንለው ማለት ነው ያ ዲሚኒሽ እያደረገ ይሄዳል even to the extent of being negative ላይ ሊሆን ይችላል ማለት ነው። ልክ ሰውየው ቦሚት ያደርጋል እንዳልኳችሁ ማለት ነው። good አምስተኛው the totality of basket of good depends on the quantity of the individual commodity, right? the individual commodity እንግዲህ አንድ ሰው ለምሳሌ በቀን ውስጥ ከሆነ የምሰራው በቀን ውስጥ አንድ ኮሞዲቲ ብቻ አይደለም የሚጠቀመው በጣም ብዙ አይነት ኮሞዲቲ ይጠቀም ይችላል።
ሶ x1 x2 x up to xn የተለያየ ኮሞቲ x1 እንደገና ደግሞ ብዙ ሊሆን ይችላል ለምሳሌ x1 አንድ ብቻ ሊጠቀም ይችላል ሁለት ብቻ ሊጠቀም ይችላል ሶስት ብቻ ሊጠቀም ይችላል አራት ብቻ ሊጠቀም ይችላል x2 ደግሞ አንድ ብቻ ምናልባት xn ደግሞ 7 ሊጠቀም ይችላል ራይት ለምሳሌ ቡና ቢሆን በቀን 2 ሊጠጣ ይችላል ዳቦ ደግሞ 4 ሊበላ ይችላል እንደዛ ለዛ ነው ይሄ አምስተኛ አሰምሽን ያለን totality of basket of good depends on the quantity of individual commodities የሚል አሰምሽን አለ ስለዚህ እነዚህ አምስት አሰምሽኖች አሉን ማለት ነው ካርዲናሊቲ ቲዮሪ ላይ ወደ ቀጣይ እናልፋለን ቶታል ኤንድ ማርጂናል ዩቲሊቲ አሁን ደግሞ የምናየው ቶታል እና ማርጂናል ዩቲሊቲ ነው so totality is the total satisfaction a consumer gets from consuming some specific quantity of commodity at a particular time right so total satisfaction a consumer gets from consuming some specific quantity of commodity at a particular time so ያው ስሙ ይናገራል utility level of satisfaction ነው ብለናል ከዛ totality ደግሞ ሲሆን total satisfaction ነው ከምን ኮንሱመሩ የሆኑ ስፔሲፊክ ኳንቲቲ ኦፍ ኮሞዲቲዎችን ኮንሱም አድርጎ at a particular time ቶታሊ የሚያገኘው የእያንዳንዱ ኮሞዲቲ satisfaction horizontally sum ተደርጎ የሚያገኘው satisfaction ነው ማለት ነው totality so as the consumer consume more of good per time period his totality will increase ያው ብዙ ኮንሱም ባረገ ቁጥር totality ምን ያደርጋል እየጨመረ ይሄዳል ማለት ነው ግን ሁሉ ጊዜ እየጨመረ አይደል ለምሳሌ ምግብ እየበላችሁ ቢሆን ራይት ምግብ እየበላችሁ ቢሆን መጀመሪያ ረቧችሁ ስትበሉ የምታገኙ satisfaction አለ ግን እዛው ላይ እየጨመረ ቢሄድ መጀመሪያ ላይ ረቧችሁ በጣም ደስ ብሏችሁ ነው የምትበሉት ዘን እየጠገባችሁ ከመጣችሁ በኋላ ምን ያደርጋል diminish ያደርግ ይሄዳል ማለት ነው እየቀነሰ ይሄዳል ማለት ነው ለዛ ነው እዚህ ጋር however there is a saturation point right a saturation point for that commodity beyond which the consumer will not be capable of enjoying any greater satisfaction from it ስለዚህ ከሆነ ፖይንት በኋላ ግን ተጨማሪ ቢመጣላችሁ level of satisfaction አችሁ አይጨምርም እንደውም ሊቀንስ ይችላል ማለት ነው so ይሄ ስለ totality ነው ሌላኛው marginality ነው so marginality is the additional satisfaction because of additional consumption ብለን ባጭሩ መያዝ እንችላለን so እዚህ ጋር ምን ተብሏል marginality is the extra satisfaction right additional ማለት ነው extra satisfaction a consumer realize from additional use of a product so in other words the marginality is a change in totality that results from the consumption of one more use of the product አንድ ተጨማሪ ኮንሱም ስታረጉ በዛ በተጨማሪ ኮንሰምፕሽን ምክንያት የመጣ ተጨማሪ satisfaction ነው marginal utility so mathematically it is the slope of totality marginality ማለት slope of totality ነው so marginal utility ስንል derivations of totality with respect to quantity ማለት ይቻላል ወይ ደግሞ ያው derivation ማለት change ስለሆነ the change in totality because of change in quantity ለዛ ነው change ስንል ከአንድ ወደ ሁለት ከሁለት ወደ 3 so consumptionአችን በአንድ ሲጨምር consumptionአችን በአንድ ሲጨምር then satisfaction utilityአችን ደግሞ በምን ያህል change ያደርጋል that is marginality extra satisfaction because of extra consumption additional satisfaction because of additional consumption ማለት እንችላለን ማለት ነው good to explain the relationship between totality and marginality let's consider the following hypothetical example ይሄ እንግዲህ መጽሐፋችሁ ላይ ያለ ነው so ይሄንን ኤግዛምፕል ወስደን ስለ totality እና ስለ marginality ማለት እንችላለን ማለት ነው so እዚህ ጋር እንደምታዩት ኳንቲቲ ያለን እዚህ ጋር ኳንቲቲ ከ1 እስከ 7 ይሄዳል so እዚህ ጋር ደግሞ totality ያለን ሁለተኛው ኮለመን ላይ ማለት ነው we have totality then ሶስተኛው ኮለመን ላይ ደግሞ we have marginality አሁን marginality ምንድነው አልንቀደም marginal utility is equal to the change in totality because of change in quantity ነው so ለምሳሌ መጀመሪያ ምንም ኮንሱም አላደረገም ሰውየው so totality 0 ነው marginality 0 ነው ሁለተኛው ላይ ሰውየው መጀመሪያውን ኮንሱም ሲያደርግ totality 10 ነው marginality ስንት ነው so marginality ምንድነው ያለው marginality ማለት marginality is equal to the change in totality change ስንል ከአዲሱ ላይ የነበረው መቀነስ ነው ስለዚህ በዚህ ኬዝ አዲሱ 10 ነው የነበረው ደግሞ 0 ነው ስለዚህ 10 ሲቀነስ 0 quantities over changing quantity ስለሆነ quantity አዲሱ 1 ነው የመጀመሪያው 0 ነው 1 minus 0 ነው ማለት ነው which is equal to 10 ለዛ ነው እዚህ ጋር 10 ያደረግነው ማለት right marginality is equal to ሁለተኛው ጋር እንምጣ አሁንም the same ነው ፎርሙላው marginality is equal to the change in totality because of change in quantity ነው so በዚህ ኬዝ ለምሳሌ totality አዲሱ 18 ነው የነበረው ደግሞ 10 ነው ስለዚህ ምን እናደርጋለን 18 ሲቀነስ 10 እናደርጋለን ኦቨር ኳንቲቲስ አዲሱ 2 ነው የነበረው ደግሞ 1 ነው ስለዚህ 2 ሲቀነስ 1 እናደርጋለን ማለት ነው 2 ሲቀነስ 1 እንደምታውቁት ከ18 ላይ 10 ስንቀነስ 8 እናገኛለን ከ2 ላይ 1 ስንቀነስ ደግሞ 1 እናገኛለን 8 ሲካፈል ለ1 ያው 8 ነው ማለት ለሶስተኛውም እንደዛው ያው እንዳላረክማችሁ ነው እንጂ marginality is equal to the change in totality because of change in
ኳንቲ ማለት ሶ አዲስ ቶታሊቲ ስንት ነው? 24 ነው። ስለዚህ 24 አለን ሲቀነስ የነበረው 18 ነው። 18 ሲካፈል እዚህ ጋር እንመጣና 3 ሲቀነስ 2 እናደርጋለን ማለት ነው። 3 ሲቀነስ 2 ስለዚህ 24 ሲቀነስ 18 ኦብቪየስሊ 6 ነው የሚመጣው። 3 ሲቀነስ 1 3 ሲቀነስ 2 1 ነው የሚመጣው። 6 ሲካፈል ለ1 6 ይሆናል ማለት ነው። ስለዚህ ማርጂናሊቲ 6 ይሆናል። ሶ በዚህ መንገድ ነው ማለት ነው ማርጂናሊቲ የምንሰራው። ግን ይው ቶታሊቲ ምን እያደረገ ነው? ኮንቲኒዩስሊ እየጨመረ ነው። ማርጂናሊቲ ግን ምን እያደረገ ነው? እየቀነሰ ነው። ይሄ የምን አሰምሽን ነው? ኮንሴፕት ኦፍ ዲሚኒሺንግ ማርጂናሊቲ ነው። ተጨማሪ ኮንሱም ባደረግን ቁጥር ከእያንዳንዱ ኤክስትራ የምናገኘው ሳቲስፋክሽን እየቀነሰ ይመጣል። ዜን ማርጂናሊቲ 0 ሲሆን ቶታሊቲ ማክሲመም ይሆናል። ማርጂናሊቲ ኔጌቲቭ ሲሆን አዲሽናል ሳቲስፋክሽን ቢኮዝ ኦፍ አዲሽናል ኮንሰምፕሽን ኔጌቲቭ ሲሆን ቶታሊቲ ምን ማድረግ ይጀምራል? መቀነስ ይጀምራል ማለት ነው። ሶ ሪሌሽንሺፓቸውን ሰመራይዝ ማድረግ እንችላለን በዚህ መንገድ። ሶ ቶታሊቲ ፈርስት ኢንክሪዝ ሪች ማክሲመም ፖይንት when the consumer consumes 6 units and then declines as the quantity consumed increase, right? so the example ላይ እንዳየነው 6 ሲሆን ቶታሊቲ ማክሲመም ይሆናል። ከዛ ግን ኦቨር ኮንሱም ስናደርግ ቶታሊቲ ዲክላይን ማድረግ ይጀምራል ማለት ነው። on the other hand the marginality continuously declines even become 0 or negative as the quantity consumed increase. ማርጂናሊቲ ግን ምን እያደረገ ነው የሚሄደው? እዚህ ጋር እንዳየነው አስቀድመን ማርጂናሊቲ ግን ኮንቲኒዩስሊ እየቀነሰ ነው የሚሄደው። ከዛ 0 ሆነ ከዛ ኔጌቲቭ እየሆነ ሄደ ማለት ነው። ሶስቱን ነው ግራፊካሊ the above data can be depicted as follows. so በዚህ መንገድ የቀደሙን በማርጂናል ዩቲሊቲ እና በቶታሊቲ መካከል ያለው ሪሌሽንሺፕ ግራፊካሊ ማየት እንችላለን። ሶ ከላይ ያስቀመጥነው ለምሳሌ ቶታሊቲ ነው። ሶ 2 ሲሆን 18 ነው ብለናል። ምናልባት ለማስታወስ 1 ሲሆን 10 ነበረ። ሶ 1 ሲሆን እዚህ ጋር 10 ነበረ። 2 ሲሆን 18 ነበረ። 3 ሲሆን 24 ነበረ። እዚህ ጋር 3 ላድርግና ላሳያችሁ። እዚህ አካባቢውን 3 ሲሆን 24 ነበረ እያለ ነው የሚሄደው ማለት ነው። 4 ሲሆን 5 ሲሆን እያለ ይሄዳል። ማርጂናሊቲ ግን ዲሚኒሽ ነበር እያደረገ የነበረው። ለምሳሌ 1 ሲሆን 10 ነበር አይደል? ራሱ ልሰርና ይሄን ከላይ ወጣች ላወጣው 1 ሲሆን ኳንቲቲ 1 ሲሆን ማርጂናሊቲ ስንት ነበር? 10 ነበር። 2 ሲሆን 8 ሆነ። ዜን 3 ሲሆን ደግሞ ማርጂናሊቲ 6 ሆነ። ማርጂናሊቲ እየቀነሰ ነው ሄደው ማለት ቶታሊቲ እየጨመረ ነው ሄደው። ማርጂናሊቲ ደግሞ እየቀነሰ ነው ሄደው። ነገር ግን ቶታሊቲ ማክሲመም ሲሆን ማርጂናሊቲ ደግሞ 0 ነው የሚሆነው። ምክንያቱም ኳንቲቲ 6 ሲሆን ማርጂናሊቲ 0 ነው። ቶታሊቲ ግን 30 ነው ማክሲመም። ዜን ኳንቲቲ 7 ሲሆን ቶታሊቲ ቀነሰ። ስንት ሆነ? የቅድሙ ግራፍ ላይ ወይ ደግሞ እናንተ መጽሐፋችሁ ላይ ማየት ትችላላችሁ። ቀነሰ 28 ሆነ። 28 በስንት ነው የቀነሰው? በ2። ስለዚህ ምን ያህል ማለት ነው? ማርጂናሊቲ አዲሽናል ሳቲስፋክሽን because of additional consumption ኔጌቲቭ ነው የሚሆነው ማለት ነው። ይሄን ግራፍ አትረዘመብን ስለው ምን ሊሆን ይችላል የሚለውን ከኤክስ አክሲስ በታች ይሆናል። እዚህ ጋር -2 ሚል ይኖርናል ማለት ነው። ሶ 7 ሲሆን ማርጂናሊቲ ደግሞ -2 ይሆናል ማለት ነው። ሶ በዚህ መንገድ ማየት ይቻላል። ያው ግራፉ ለዚህ ተዘጋጅቶ ስላልሳለ ከመጽሐፋችሁ ላይ ቀጥታ ስለወሰድኩት ነው እንደዚህ ይሆናል ማለት ነው። ሶ እንደምታዩት ማርጂናሊቲ ሲቀንስ ቶታሊቲ ይጨምራል። ማርጂናሊቲ 0 ሲሆን ኳንቲቲ 6 ሲሆን ማለት ነው። ማርጂናሊቲ 0 ሲሆን ቶታሊቲ ማክሲመም ይሆናል። ዜን ቶታሊቲ መቀነስ ጀምር ማርጂናሊቲ ኔጌቲቭ ነው ወይ ደግሞ ማርጂናሊቲ ኔጌቲቭ ነው ማለት ቶታሊቲ እየቀነሰ ነው ማለት ነው። ሶ ማርጂናሊቲ ከኤክስ አክሲስ በላይ ሆኖ እየቀነሰ ቢሆንም ከኤክስ አክሲስ በላይ ከሆነ ከ0 በላይ እስከሆነ ድረስ ቶታሊቲ ይጨምራል። ማርጂናሊቲ 0 ሲሆን ቶታሊቲ ማክሲመም ይሆናል። ማርጂናሊቲ ኔጌቲቭ ሲሆን ቶታሊቲ መቀነስ ጀምራል ማለት ነው። ሶ ሪሌሽንሺፓቸውን በዚህ መንገድ ሰምራይዝ ማድረግ ይቻላል። as it can be observed from the above figure, when totality is increasing, marginality is positive. When totality is maximized, marginality is 0. When totality is decreasing, marginality is negative. ስለዚህ ማርጂናሊቲ ፖዚቲቭ እስከሆነ ድረስ ቶታሊቲ ይጨምራል። ማርጂናሊቲ 0 ነው ማለት ቶታሊቲ ማክሲመም ደርሷል ማለት ነው። ማርጂናሊቲ ኔጌቲቭ ነው ማለት ደግሞ ቶታሊቲ እየቀነሰ ነው ማለት ነው። ሶ በዚህ መንገድ ሪሌሽንሺፓቸውን ሰመራይዝ ማድረግ እንችላለን። ጉድ ናው ሌትስ ዲስከስ አባውት
law of diminishing marginality ቅድም ስለዚህ ኮንሴፕት የተወሰነ መነሻዎችን ሰጥቻችሁ ነበር አንድ ሰው successively the same commodity without time interval consume ሲያደርግ ከያንዳንዱ ኤክስትራ ኮንሰምፕሽን የሚያገኘው ኤክስትራ ሳቲስፋክሽን ምን ያደርጋል ዲሚኒሽ ያደርጋል ማለት ነው ይቀንሳል ከያንዳንዱ ኤክስትራ ኮንሰምፕሽን የሚያገኘው ኤክስትራ ሳቲስፋክሽን ዲሚኒሽ ያደርግ ይላል ስለዚህ እዚህ ፓርት ላይ እሱን ነው ለማስረዳት መጽሐፋችሁ ላይ ገባው the law of diminishing marginal utility የሚለው ኮንሴፕት ማለት ነው so the law of diminishing marginality states that as the quantity consumed of commodity increases per unit of time the utility derived from each successive unit decreases consumptions of all other commodities remain unchanged ስለዚህ ተጨማሪ ኮንሱም ስናደርግ ከያንዳንዱ ተጨማሪ ኮንሰምፕሽን ድራይቭ እናደርገው ተጨማሪ ሳቲስፋክሽን እየቀነሰ ይሄዳል ማለት ነው in other words the extra satisfaction that the consumer drives declines as he or she consume more and more units of the products in a given period of time and this gives the sense that in the first banana a person consume give him more marginal utility than the second and the second banana give him higher marginal utility or satisfaction than the third የመጀመሪያ ሙዝ ስትበሉ የምታገኙት ሳቲስፋክሽን ከሁለተኛው ይበልጣል የሁለተኛው ደግሞ ከሶስተኛው ይበልጣል ምክንያቱም እየጠገባችሁ በሄዳችሁ ቁጥር የምታገኙት ሳቲስፋክሽን ፕሌዠር እየቀነሰ ስለሚሄድ this is the law of diminishing marginal utility when one individual successively consumes the same types of commodity the additional satisfaction because of additional consumption will diminish this is the law of diminishing marginal utility ማለት ነው so እሱን ነው ግን law of diminishing marginality is based on the following assumption እነዚህን አሰምፕሽኖች ግን ይዘን ነው law of diminishing marginal utility ይሰራል ነው የመጀመሪያው the consumer is rational so consumer rational መሆን አለበት ለምሳሌ በጣም ህፃን ልጅ ቢሆን እንደምታውቁት ህፃናት ልጆች እንግዲህ ጠገብና ይሉ ወዴና መመኝ ነው right so አይሰራም ማለት ወይ ደግሞ የታመመ ሰው ቢሆን አይሰራም ማለት ነው law of diminishing marginality so መጀመሪያው consumer rational መሆን አለበት ሁለተኛ the consumer consume identical or homogeneous products successively consume እናደርገው diminishing direct successively consume እናደርገው identical ወይ ደግሞ homogeneous product መሆን አለበት ለምሳሌ ጁስ ከሆነ ተመሳሳይ ጁስ መሆን አለበት የመጀመሪያ የወሰዳችሁት ጁስ ማይጣፍጥ ቀጥሎ የወሰዳችሁት ጁስ ደግሞ የሚጣፍጥ ከሆነ diminishing marginality አይሰራም ዲሚኒሽ ያደርጋል ዩቲሊቲያችሁ ዲሚኒሽ የሚያደርገው ተመሳሳይ ስታንዳርድ ተመሳሳይ ኳሊቲ ተመሳሳይ ሳይዝ ኖሯቸው successfully consume ታደርጉ ዲሚኒሽ ያደርጋል ሌላኛው the commodity to be consumed should have a similar quality color and design ያው ይሄ ከhomogeneous product የሚለው ጋር ይያዛል and there is no time gap in consumptions of the good so concept of diminishing marginality አንዱ የሚሰራው መቼ ነው ማለት ነው time gap ከሌለ ነው ለምሳሌ ዛሬ ቁርስ በላችሁ ነጋት ብሉ ትበላላችሁ you'll consume ለምን በመሃል time gap ስላለ ግን ቁርስ እንደበልታችሁ እንደጨረሳችሁ ተመሳሳይ ቁርስ ብትደገሙ አሁን ለሁለተኛ ጊዜ ለሶስተኛ ጊዜ ለአራተኛ ጊዜ ቢሰጣችሁ ዩቲሊቲያችሁ ዲሚኒሽ ያደርጋል ግን ዛሬ ኮንሱም አድርጋችሁ ታይም ጋፕ ኖሮ ነገ ኮንሱም ብታደርጉ ዲሚኒሽ ያደርጋል because there is time gap ማለት ነው ሌላኛው the consumer taste and preference remain unchanged so በዚህ ታይም ኢንተርቫል በሌለበት ጊዜ ውስጥ የኮንሱመር ቴስት እና ፕሪፈረንስ ደግሞ አይቀንስም ያ ከሆነ successfully አንድን ኮሞዲቲ ኮንሱም ስናደርግ ከያንዳንዱ ኤክስትራ ኮንሰምፕሽን የምናገኘው ኤክስትራ ሳቲስፋክሽን ዲሚኒሽ ያደርጋል ማለት ነው equilibrium of the consumer so the objective of rational consumer is to maximize total utility the objective of rational consumer is to maximize total utility so as long as the additional unit consumed brings a positive marginal utility the consumer want to consume more of a product because total utility is increasing ስለዚህ ተጨማሪ ኮንሱም እናደርገው ኮሞዲቲ ፖዚቲቭ ሳቲስፋክሽን እስከተን ድረስ ተጨማሪ ኮንሱም ማድረግ እንፈልጋለን ነገር ግን ተጨማሪ ኮንሱም ማድረግ ስለፈለግን ብቻ ግን ኮንሱም ማድረግ አንችልም ለምን ያለን በጀት ያለን ኢንካም ያለን ገቢ ሊሚትድ ስለሆነ that's why it says however given his limited income and the price levels of goods and services what combinations of the goods and services should be consumed so as to get a maximum total utility is going to be the major question ስለዚህ ካለን ገቢ አንፃር ምን ያህል ነው መጠቀም ያለብን ምን ያህል ነው ኮንሱም ማድረግ ያለብን የሚለው ዋናው ጥያቄ ነው ማለት ነው ይሄ ደግሞ የሚመለሰው economics of the consumer የሚለውን ይሄንን portions of the chapters ካየን ነው እንግዲህ አሁን ሁለት ኬዞች አሉ the case of one commodity እና the case of more than one commodity ስለዚህ የመጀመሪያው ነው the case of one commodity so the equilibrium conditions of a consumer that consume a single goods x occurs when the marginal utility of x is equal to the market price of the given commodity so እዚህ ጋር ምን ያያየን ያለው ኮንሱመሩ ገበያ ያለው በጀት አለው ገበያ ላይ ያለ ደግሞ አንድ ኮሞዲቲ አለ ስለዚህ በዛ ኬስ ምን ያህል ያንን ኮሞዲቲ ቢጠቀም ነው ኮንሱመር ዩቲሊቲ ማክሲማይዝ ማድረግ የሚችለው ነው so utility maximize ማድረግ የሚችለው marginal utility of x is equal to price of x ነው የሚል assumption
ወይ ደግሞ ኢኩዌሽን ፖይንት የሚሆነው ይሄ ነው ገበያው ላይ አንድ ኮሞዲቲ ብቻ ካለ ለምን ለምሳሌ if marginal utility of x የምናገኘው ሳቲስፋክሽን ማለት ነው ከእቃው ዋጋ የሚያንስ ከሆነ እቃውን መግዛት አንፈልግም ኮንሰምፕሽናችንን እንቀንሳለን we'll cut our consumption if marginal utility of x is greater than price of x ከእቃው የምናገኘው ሳቲስፋክሽን ከኮሞዲቲው የምናገኘው ሳቲስፋክሽን ወይ ደግሞ ከሰርቪሱ የምናገኘው ሳቲስፋክሽን ከእቃው ዋጋ የሚበልጥ ከሆነ ምን እናደርጋለን ኮንሰምፕሽናችንን እንጨምራለን ምክንያቱም እቃው ሪላቲቭሊ ቺፕ ነው ርካሽ ነው ማለት ነው የምናገኘው ሳቲስፋክሽን ግን አይ ነው ስለዚህ የምናገኘው ሳቲስፋክሽን ከፕራይሱ ካነሰ ወይ ደግሞ ፕራይሱ ከእቃው ከበለጠ ኮንሰምፕሽናችንን እንቀንሳለን የምናገኘው ሳቲስፋክሽን ደግሞ ከፕራይሱ የሚበልጥ ከሆነ ኮንሰምፕሽናችንን እንጨምራለን ከሁለቱም ዳይሬክሽን የምንሄደው ወደ ኢኩዌሽን ፖይንት ነው the point where marginality of x is equal to price of x የምናገኘው ሳቲስፋክሽን እና የምናወጣበት ወጪ እኩል እስከሚሆንበት ድረስ ነው ማለት ነው so from both direction we are moving or marching towards the equation point to the point where marginality of x is equal to price of x and that point is the equation point is in the case of one commodity ገበያው ላይ አንድ ኮሞዲቲ ብቻ ካለ ማለት ነው ግን ይሄ ዝም ብሎ ያመጣነው ነገር ሳይሆን ማቴማቲካል ፕሩፍም አለው ማለት ነው የራሱ ማቴማቲካል ፕሩፍ አለው እዚህ ጋር እንደምታዩት ዩቲሊቲ አለን so አንድ ኮሞዲቲ ብቻ ነው የምንጠቀመው x ስለዚህ ዩቲሊቲ is a function of x ምክንያቱም x የሚባለውን ኮሞዲቲ ስንጠቀም ነው ዩቲሊቲ ድራይቭ ማድረግ እንፈልገው so if the consumer buys commodity x then his expenditure will be quantity of x times price of x ስለዚህ commodity x መግዛት እንፈልግ ከሆነ በነፃ አይደለም ወጪ ያለው ወጪው ደግሞ ስንት ፍሬ ገዛን ከዛ ደግሞ የአንዱ ዋጋ ስንት ነው ለምሳሌ ሶፍት ቢሆን 10 ፍሬ ከገዛን የአንዱ ዋጋ 10 ብር ቢሆን ዘይ የምናወጣው ወጪ ስንት ብር ማለት ነው 100 ብር ነው 10 ጊዜ 10 quantity of x times price of x and the consumer maximize the difference between his utility and expenditure ስለዚህ ኮንሱመሩ ምን ማድረግ ይፈልጋል በሚያገኘው ሳቲስፋክሽን በዩቲሊቲው እና በሚያወጣው ወጪ መካከል ያለውን ፖዚቲቭ ጋር ማክሲማይዝ ማድረግ ይፈልጋል ዩቲሊቲ ማክሲማይዜሽን ስለዚህ maximization of the positive gap between utility and the expenditure which is quantity of x times price of x ማለት ነው በሁለቱ መካከል ያለውን ፖዚቲቭ ጋር ማክሲማይዝ ማድረግ ይፈልጋል ይሄን ደግሞ ለማወቅ እንግዲህ የማቴማቲክስ ኮንሰፕት ነው መጠቀም ያለብን እየፈለግን ያለነው ማክሲመም ፖይንት ነው ማለት ማክሲመም ፖይንት ላይ ደግሞ ሁሉ ጊዜም ስሎፕ ምንድነው ማክሲመም ፖይንት ላይ ስሎፕ 0 ነው as maximum point እዚህ ጋር ለምሳሌ ስሎፑ ፖዚቲቭ ነው ምክንያቱም x axis ያለን ቫሪያብል እየጨመረ ሲሄድ y axis ላይ ያለን ቫልዩ ምን ያደርጋል እየጨመረ ነው የሚሄደው ፖዚቲቭ ነው እዚህ ጋር ደግሞ ኔጌቲቭ ነው x axis ላይ ያለን ቫሪያብል ሲጨምር y axis ላይ ለምን ያደርጋል ነው እየቀነሰ ነው ማክሲመም ፖይንት ላይ ግን 0 ኔጌቲቭም አይደለም ፖዚቲቭም አይደለም ስሎፕ ደግሞ ለምሳሌ x እና y ቢሆን እንዴት ነው የምናገኘው ስሎፑን the change in y because of change in x ብለን ነው የምናገኘው right so በተመሳሳይ መንገድ change ደግሞ ማለት derivation ነው derivations of y with respect to x እንደማለት ነው ስለዚህ እዚህ ጋርም derivation እንጠቀማለን ማለት ነው so ይሄንን derivations of the function utility minus quantity of x times price of x so derivations of utility with respect to quantity minus derivations of price of x times quantity of x with respect to quantity of x is equal to 0 እንላለን ለምን at the maximum point slope is equal to 0 slope ደግሞ ይሄ 0 ስለሆነ ማለት ነው ስለዚህ እስኪ ሙሉ ልጻፈው አሁን ዩቲሊቲ ያለን ቀላል ኮንሰፕት ናት ዩቲሊቲ ያለን ነገር ግን ኮንሱመር የሚጠቀመው አንድ ኮሞዲቲ ነው ኮሞዲቲ x ስለዚህ ዩቲሊቲ is a function of x ነው አለን ማለት ነው ዩቲሊቲ is a function of x ነው አለን ግን ይሄንን ኮሞዲቲ ለመግዛት ወጪ እናወጣለን ያ ወጪ ደግሞ ስንት ፍሬ ገዛንኛ ታይምስ ያንዱ ዋጋ quantity of x times price of x ነው ሶ ማድረግ የፈለግነው ምንድነው maximize the positive gap between utility and what and the expenditure quantity of x times price of x ሶ የዚህን ፈንክሽን ማክሲመም ፖይንት ነው የምፈልገው ማለት ነው ሶ እሱን ደግሞ ለማግኘት የግድ ይሄን ፈንክሽን ዴሪቬት ማድረግ አለብን derivations of utility minus quantity of x times price of x with respect to what with respect to quantity of x is equal to 0 እንላለን ለምን እኛ እየፈለግን ያለ ነው ማክሲመም ፖይንት ስለሆነ ማክሲመም ፖይንት ላይ ደግሞ ስሎፕ 0 ስለሆነ ማለት ይሄ ማለት ደግሞ derivations of utility with respect to quantity of x minus the derivations of quantity of x times price of x with respect to quantity of x is equal to 0 እናደርጋለን ይሄ ምንድነው ዩቲሊቲ ያለው እንጂ ይሄ ቶታል ዩቲሊቲ ማለት ነው derivations of total utility with respect to quantity of x minus derivations of
አሁን ፕራይስን ከፈለግን ፋክተር አውት ማድረግ እንችላለን ምክንያቱም ፕራይስ ኮንስታንት ነው ቼንጅ አያደርግም ሶ ኮኤፊሺየንት ሩልስ ኦፍ ዴሪቬሽን መጠቀም እንችላለን ማለት ነው ፕሮዳክት ሩልን ብንጠቀም ዞሮ ዞሮ መጥፋቱ አይቀርም ስለዚህ ኮኤፊሺየንት ሩልስ ኦፍ ዴሪቬሽን ተጠቀም ፋክተር አውት ላርጋት ፕራይስን ሶ ፕራይስ ኦፍ x times derivations of quantity of x with respect to quantity of x is equal to 0 ይሆናል ማለት ነው ሶ እዚህ ጋር ምን እናገኛለን derivations of utility with respect to quantity ማለት the change in totality because of change in quantity ማለት ነው ሶ እዚህ ጋር ምን እናገኛለን marginal utility of x እናገኛለን minus derivations of quantity with respect to quantity ደግሞ 1 times price of x price of x እናገኛለን is equal to 0 ይሄ 0 ሊሆን የሚችለው ደግሞ መቼ ነው marginality of x is equal to price of x ሲሆን ብቻ ነው ማለት ለዚህ ነው the case of one commodity in the case of one commodity the consumer will maximize the level of satisfaction at the point where marginality of x is equal to price of x ነው ስለዚህ ይሄ mathematical proof ነው ግን ቅድም ያልነው ሎጂክ አለ ለምሳሌ marginality of x benefit ነው አንድን ኮሞዲቲ ተጨማሪ ስንገዛ በዛ ተጨማሪ ምክንያት የምናገኘው satisfaction marginality of x ይሄ marginality of x ከprice of x ካነሰ የምናገኘው ጥቅም ከምናወጣው ወጪ ካነሰ ኮንሰምፕሽናችን ምን እናደርጋለን እንቀንሳለን marginality of x ደግሞ greater than price of x ከሆነ የምናገኘው ተጨማሪ satisfaction ከምናወጣው ተጨማሪ ወጪ የሚበልጥ ደግሞ ከሆነ more consume ማድረግ እንፈልጋለን ከሁለቱም ዳይሬክሽን ምን ሄደው ወዴት ነው ወደ equilibrium point the point where marginality of x is equal to price of x so ይሄ point utility maximization point in the case of one commodity ነው ማለት ነው ስለዚህ በኮንሴፕት ደረጃ ይሄን ማየት ይቻላል በማቴማቲካል ፕሩፍ ደረጃ ደግሞ እነዚህ መከተል እንችላለን ማለት ነው እዚህ ድረስ ያለው መከተል እንችላለን ማለት ነው good so here is the case of one commodity ነው በቀጣይ is the case of two commodities ይላችሁ መጣለው ማለት ነው ስለዚህ as the utility maximizing point the price of the given commodity should be equal to the marginality of the given commodity ማለት ለምሳሌ እዚህ ጋር marginality አለን እዚህ ጋር price አለን so marginality curve አለን እዚህ ጋር ስለዚህ እዚህ ፖይንት ላይ at point C marginality of x is equal to price of x ነው ማለት ግን a ላይ ለምሳሌ at point a ላይ ካያችሁ ከሆነ marginality of x is greater than price of x ነው ስለዚህ ኮንሱመሩ ምን ያደርጋል ኮንሰምፕሽኑን ይጨምራል ማለት ነው ምክንያቱም የሚያገኘው satisfaction ከፕራይሱ ይበልጣል b ላይ ደግሞ marginality of x እዚህ ታች ነው ያለው እንደምታዩት this is marginality of x ፕራይሱ ደግሞ ላይ ነው ያለው ስለዚህ marginality of x is less than price of x ስለዚህ ምን ያደርጋል ኮንሱመሩ ኮንሰምፕሽኑን ይቀንሳል ማለት ነው ኮንሰምፕሽኑን ይቀንሳል ስለዚህ a ላይ ከሆነ ኮንሰምፕሽኑ ይጨምራል b ላይ ደግሞ ከሆነ ደግሞ ኮንሰምፕሽኑን ይቀንሳል ከሁለቱም ዳይሬክሽን ወዴት ነው የሚሄደው ወደ ፖይንት c ነው የሚሄደው ማለት right from both directions the consumer is moving towards point c ስለዚህ ፖይንት ላይ marginality of x እና price of x እኩል ናቸው ያ ፖይንት ደግሞ ማለት utility maximizing point in the case of one commodity ነው so a ላይ ከሆነ እንዳልኳችሁ marginality of x ከprice of x ይበልጣል ስለዚህ ኳንቲቲ ይጨምራል ማለት ኮንሰምፕሽን ይጨምራል b ላይ ደግሞ ከሆነ marginality of x ከprice of x ያንሳል ስለዚህ ኮንሰምፕሽን ይቀንሳል ከሁለቱም ዳይሬክሽን ወዴት ነው የሚሄደው ወደ point c as a point c marginality of x is equal to price of x now this is the case of equilibrium conditions of the consumer with only one commodity or utility maximizing point if there is only one commodity which is available in the given market ስለዚህ በዚህ መንገድ ማየት እንችላለን ማለት ነው ቻናሉ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ ነው ሶ ከነዚህ ከምሰራቸው ሌክቸር ቪዲዮዎች በተጨማሪ በመሃል ሪፍሬሽ ማድረግ የሚያስፈልጋችሁ ከሆነ የተለያዩ ሌክቸር ቪዲዮዎችንም እየሰራው ነው ያለሁት ምን አይነት ቪዲዮዎች ናቸው እነዚህ ደግሞ ጀነራል ኖሌጅ ናቸው ግን ከኢኮኖሚክስ ጋር የሚገናኙ የሚያዝናኗችሁ በዛው ሙቀት የሚሰጣችሁ ቪዲዮዎችን እየሰራው ነው ለምሳሌ ፍትሃዊነት የጎደለው የዓለም ሀብት ክፍፍል ዲቴል አለ ኳስ በመጫወት ከዓለም 194ኛ ነገር ግን ኳስ በማምረት ከዓለም አንደኛ የሆነች ድንቅ ሀገር ስለዛ ትንታኔ ሰርቻለሁ ሰልፍን ዋና ስራ አድርጎ የሚሰራው እና የሚያሰራው ግለሰብ መሰለፍ እንደ ዋና ስራ የሚያደርገው ግለሰብ ይላል የዓለማችን ድረኛ ዜጎች ከውልደት እስከ ሞት የሚል አንድ ቪዲዮ ሰርቻለሁ በሮድነት የተሰቃዩ ሀገሮች አንድ አቦ እስከ 500 ሚሊዮን ብር የሚሸጥባቸው እንዲሁም ደግሞ አንድ ወረቀት ላይ ከ100 ትሪሊየን በላይ ያሳተሙ ሀገሮች አሉ
ዓለም ሰላም ብትሆን ኖሮ እያንዳንዳችን 112,000 ብር እና ከዛ በላይ ይደርሰን ነበር እንዴት የሚለውንም ማብራሪያ የሰጠሁበት ቪዲዮ አለ። ስለ ዓለም ዋንጫም እንዲሁ ሰርቻለሁኝ። የዓለማችን ውዱ ገንዘብ ማን ነው? ዶላር ነው? ዩሮ ነው? ፓውንድ ነው? እነዚህ አይደሉም ማን ነው የሚለውንም ሰርቻለሁ ማለት ነው። እነዚህና የመሳሰሉ ቪዲዮዎችን ማግኘት ትፈልጉ ከሆነ እዚሁ ቻናል ላይ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የሚለው ቻናል ላይ ፕሌሊስት ውስጥ ገብታችሁ ድንቅ ድንቅ መረጃዎች የሚላሉበት አለ። ስለዚህ እዛ ላይ ማግኘት ትችላላችሁ ማለት ነው። ቻናሉ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ ነው። ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ማድረግ እንዳይረሳ። ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ማድረግ እንዳይረሳ። መቼ ነው ሰብስክራይብ የምታደርጉት? አሁን ነው ማለት ነው ሰብስክራይብ የምታደርጉት። አሁን ነው ሰብስክራይብ የምታደርጉት። በቀጣይ ደግሞ ቀጣዩን ፓርት ይዤላችሁ እመጣለሁ፣ ፓርት 2 ማለት ነው። እዚህ ጋር ደግሞ የምናየው ዘ ኬዝ ኦፍ 2 ኦር ሞር ኮሞዲቲስ ነው የሚሆነው። በጣም አመሰግናለሁ። ቴንክ ዩ ባይ ባይ።